የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ በኢፌድሪ ህገ መንግስት ተደንግጓል። ሆኖም ግን እነዚህ ህገ መንግስታዊ ድንጋጌዎች ለ27 ዓመታት ሀገርን ሲያስተዳድር የነበረው የኢህአዴግ መንግስት የሰብአዊ መብት ጥሰትን በግልጽ ፈጸመ። ዜጎች በፖለቲካ አመለካከታቸውና የተለያዩ ሐሳቦችን በማራመዳቸው ለእስር ተዳረጉ። በሀገራችን ይፈጸማል ተብሎ የማይጠበቅ ግፍና በደል ደረሰባቸው። በዚህም በርካቶች አካላቸው ጎድሏል። ዘር መተካት እንዳይችሉም የግፍ ግፍ ተፈጽሞባቸዋል። ኢህአዴግ ያ የታገለለትን ዓላማ ትቶ መጨረሻ ላይ ወደ አፋኝነት፣ ወደ ጸረ ህዝብነት፣ ወደ ሌብነት ተቀይሮ የነበረ ድርጅት ነው። እኛንም መከላከያ አድርጎ ሲመራን የነበረው እሱ ቢሆንም ዓላማውን ግን ቀይሮ የነበረ ድርጅት ነው። ያ ስለሆነ ሪፎርም ያስፈልገናል ብለው በየእስር ቤቱ ሲሰቃዩ የነበሩ እያሰረ እየገረፈ ጥፍር እየነቀለ በኤሌክትሪክ ቶርች እያደረገ የነበረው ኢህአዴግ ነው። በእኛ እድሜ ይፈጸማል ብለን የማንገምተው በጣም ጭካኔ የተሞላበት የምርመራ ድርጊቶች ሁሉ እኛ ባለንበት ሀገር ላይ ተፈጽሟል። ብዙ ወገኖች አካላቸው ጎድሏል፣ ተገለዋል፣ ተሰቃይተዋል። ስለዚህ ነው በዚህ መልኩ መሄድ የለብንም ብሎ ልክ ለውጡ በተጀመረ ማግስት በርካታ እስር ቤት ያሉ ወገኖች እንዲፈቱ ተደርጓል። ዜጎች በገዛ ሀገራቸው የሚደርስባቸውን የመብት ጥሰትና በደል በመቃወም አደባባይ ላይ ወጥተው ተቃውሟቸውን መግለጽ ጀመሩ። ተቃውሞ በሁሉም የሀገሪቱ ክፍሎች ተቀጣጥሎ የወቅቱን የኢህአዴግ መንግስት አስጠነቀው። የህዝብ ተቃውሞ እየጠነከረ ሲሄድ መንግስት ወደ ሀገራዊ የለውጥ እንቅስቃሴ ተሸጋገረም። በዚህም የዲሞክራሲያዊ ምህዳሩን ለማስፋት በርካታ እስረኞች ተለቀቁ። በሽብርተኝነት የተፈረጁ የፖለቲካ ድርጅቶችም ወደ ሀገራቸው ገብተው ሐሳባቸውንና አመለካከታቸውን በነጻነት እንዲያራምዱ ተደረገም። ይሄ ፍትሃተው በየጎረቤት ሀገር በየውጭ ሀገር እየተንከራተቱ ስርዓቱን ሲቃወሙ የነበሩ ኃይሎች በአሸባሪነት ጭምር የተፈረዱት እንዲገቡ ወደ ሀገር ውስጥና በሰላማዊ መንገድ እንዲታገሉ ጥሪ ተደርጎላቸው ገብተዋል። በጠላትነት ሲተያዩ የነበሩ ወገኖች ጠላት ሳይሆኑ የአንድ ሀገር ህዝቦች መሆናቸውን አውቀው ልዩነታቸውን በጠረጴዛ እንዲወያዩ ትልልቅ ውሳኔዎች ተወስዷል። በዚች ሀገር ታሪክ ውስጥ ተደርጎ የማይታወቅ የፖለቲካ ምህዳሩ መስፋትና ሀገራዊ ለውጡ እውን መሆን ያስጨነቀው አሸባሪው ህወሓት የመጣውን ለውጥ መቃወም ጀመረ። እኔ ያልመራኋት ኢትዮጵያ ትፍረስ የሚል አቋሙን ማራመድ ተያያዘው። የጽንፈኛው የቲፒኤልኤፍ አመራር እኛ በዋና ዋና ስልጣን ላይ ካልተቀመጥን በፍጹም መሆን የለበትም። አንዳንዱም ይህን ሲያስደረጉ የነበሩትም በህግ የሚያስጠይቃቸው መሆኑን ሲያውቁ ወደ ትግራይ ነው የፈረጠቱ። ስለዚህ ያንን ህዝብ የእነሱ መሸሸጊያ ነው ያደረጉት። እውነታው ይሄ ነው። ስለዚህ ይሄ እዚያ አካባቢ እነዚህ ሰዎች ፈጸሙ የምንለውን ችግር ኢትዮጵያ ውስጥ በእያንዳንዱ መንደር ተፈጽሟል፣ በእያንዳንዱ አካባቢ ተፈጽሟል። በሙስናና በወንጀል የተጨማለቁ የአሸባሪው ህወሓት ከፍተኛ አመራሮች በሀገራዊ ለውጡ ምክንያት ጥቅማቸው ስለተነካባቸው ከፌዴራል መንግስት ስልጣን ለቀው ወደ መቀሌ ከተማ መሸጉም። ከህግ ተጠያቂነት ለማምለጥም የትግራይ ህዝብና ህወሓት አንድ ናቸው ብለው አወጁ። የሽብርተኛው ህወሓት ቡድን ከፍተኛ አመራሮች አህዳዊና ጨፍጫፊ የሚሉትን የፌዴራል መንግስት ሐዋሳ በተካሄደው 11ኛው የኢህአዴግ ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊቀመንበር እንዲሆን አወድሰው መስክረውለታል። እንዲመራቸውም በሙሉ ድምፅ መርጠው አጨብጭበውለታል። ለሊቀመንበርነት 177 ከተሰጠው ድምፅ ውስጥ 176 ለዶክተር አብይ አህመድ ሰጥተዋል። እናመሰግናለን። አቅማችን ሰብሰብ አድርገን የእኛ ብቻ ሳይሆን የሌላውንም ጨምረን የወጣቱም የአርሶ አደሩም የምሁሩም የሌላውም ችግር ለመፍታት ታረም ድረስ
አብረን ለማምጣት እስከተንከሳቀስን ድረስ ሌላ ከፍታ አብይ ደግሞ እስካለ ድረስ አብይ ሚዘን ብዙ ለውጥ እናመጣለን የሚል እምነት አለኝ። አመሰግናለሁ። በመቀሌ መሽጉ የነበረው የሽብር ቡድን በሐሰት ፕሮፖጋንዳ ህዝቡን ማደናገርና ማሸበር ተያዘው። በሰላም ይኖር የነበረውን የትግራይ ህዝብ ተከባሃል ይያለ ጣላት አበዛለት። ህዝቡን እንደመሸሸጊያ ምሽግ የቆጠረው የአሸባሪው ህዋት ቡድን ስልጣንን መልሶ ለመቆጣጠር የሶስት ወር ጊዜ ብቻ እንደሚበቃው በግልጽ አስቀመጠም። ታግዬ ለታለው ሲል የነበረውን ህገ መንግስትን ጣሰው። ህግና ህገ መንግስት ከህዋት ስልጣን በታች ሆኑ። ህዋት ራሱን ከሰማይ በታች ያለ አይነኪ አድርጎ አስቀመጠም። የመከላከያ ሰራዊቱ ጨፍጫፊና ጨፍላቂ ነው በሚል የሐሰት ፕሮፖጋንዳ ወጣቶችን ወደ ልዩ ኃይል እንዲቀላቀሉ አደረገም። የትግራይ ምድር መቀበሪያ ተሆናለችም አለም። ቀባሪውም እኔ ነኝ ብሎ ፎከረ። ይህ ያላዋቂነት ፎከራውን ለማሳካት ለምስራቅ አፍሪካ ስጋት የሆነ የጦር ሰራዊት ገንብቻለሁ በማለት በየመንገዱና በየአደባባዩ ወታደራዊ ትርኢቶችን በማሳየት ማቅራራት የእለክ እለት ተግባሩ አደረገው። ልዩ ፖሊስ ኃይላችን ሚሊሻችን ተቀናይተው የጠላትን እንቅስቃሴ ያከሸፉ ነው። አሸባሪው ህዋት ለውጡ ከመጣበት ጊዜ ጀምሮ ለሶስት ዓመታት የጦርነት ዝግጅቶችን ሲያካሂድ የትግራይ ህዝብን ከሌሎች ወንድም ህዝብ ለመነጠልና በጠላትነት በመፈረጅ ነበር። ትግራይ ተከባለች፣ ልትጨፈለቅ ነው በሚል የሐሰት ማደናገሪያ ወጣቶችን ወደ ጦርነት ለመማገድ ዝግጅቱን አጠናቀቀ። ያሸባሪው ህዋት አመራሮች የተለያዩ የግጭት መንስኤዎችን ቢፈጥሩም በመንግስት በሳልነትና ትግስተኝነት ጦርነት መቀስቀስ አልቻሉም። መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። አሸባሪው ህዋት በውስጥ ከሃዲዎቹ አማካኝነት ሰራዊታችን ላይ በታሪካችን ታይቶ የማይታወቅ ዘግናኝ ድርጊት ፈጸመ። ጥቅምት 24 ቀን 2013 ዓ.ም ተምረት በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ ለመከላከያ ሰራዊታችን የህግ ማስከበርና የህልውና ዘመቻ ተልዕኮ ተሰጠው። ጁንታው ከመከላከያ የዘረፋቸውን ሚሳኤሎችና ከባድ መሳሪያዎች ተመክቶ ልቡ አበጠም። በእጁ ያስገባቸውን ሚሳኤሎችንም ባህር ዳርና ጎንደር ተኮሰ። ከዚህም አልፎ ወደ ጎረቤት ሀገር ኤርትራ ሮኬት መተኮሱ አሸባሪ ቡድኑ ምን ያህል ጠባጫሪ እንደሆነና ግጭቱን ቀጠናዊ ለማድረግ የቋመጠ መሆኑን ያመለክታል። የመከላከያ ሰራዊታችንም አሸባሪ ህዋት በሀገር ላይ የተቃጣውን ጦርነት ለመቀልበስ በተለያዩ የሀገራችን አቅጣጫዎች ሲፈጽም የነበረውን ተልዕኮ አቋርጦ ጁንታውን ለመደምሰስና የህግ የበላይነትን ለማረጋገጥ ወደ ሰሜኑ የሀገራችን ክፍል አቀና። ሰራዊታችን በተሰጠው የህግ ማስከበርና የህልውና ዘመቻ ተልዕኮ 3 ሳምንት ባልሞላ ጊዜ ውስጥ የጁንታውን ኃይል ደምስሶና ለህግ አቅርቦ ቀሪዎችን ደግሞ ከዋና ከተሞች አስወጥቶ በየጥሻውና በየጎሬው እንዲደበቁ አስገደዳቸው። ይህ ኃይል ከተደመሰሰ በኋላ ህወሓት የሚባለው ፖለቲካ ድርጅት ታሪክ ሆኖ ቀርቷል ማለት ነው። ጽንፈኛው የጁንታው ኃይል የሚደመሰው ተደምሶ የሚማረከው ተማርኮ እጅ የሚሰጠው እጅ ሰጥቶ የተረፉት ጽንፈኞቹ በየበረሃ ነፍሳቸውን ለማትረፍ የሚንቀሳቀሱበት ሁኔታና በትግራይ ክልል በአሁኑ ሰዓት በመንግስት እና በህዝብ ጊዜያዊ ኃላፊነት የተሰጣቸው ከክልል ጀምሮ እስከ ቀበሌ የሚያስተዳድሩ ህጋዊ እውቅና ያላቸው ጊዜያዊ መስተዳደሮች የሚመሩት ክልል ነው። የመከላከያ ሰራዊታችን በህግ የማስከበርና በህልውና ዘመቻው በቁጥጥር ስር ያዋላቸውንና እጃቸውን በሰላም የሰጡ የልዩ ኃይልና የሚሊሻ አባላትን በእንክብካቤ ይዟል። በውጊያ ወቅት የተራቡትን አብልቷል፣ የተጠሙትን አጠጥቷል፣ የቆሰሉትንም በማከም ህዝባዊነቱን አጉልቶ አሳይቷል።